mana burung sah? Mana ragudan? Mana burung sah jarum berbaju sahunet? Salamun, photographer. Salamun, photographer. Abdi, runner. Abdi, runner. Kako, amma, boleh sekali ti? Jadi. Salamun, balik jujur. Kau tak bisa baca ni. Hukum terdama tem foto si kasar. ይሄ ትልቁ የህይወትህ ምዕራፍ ነው አዲስ አበባ ስላል በዚህ 6 ወር ውስጥ ማን የኢትዮጵያን ሰንደቅ አላማ ለማያዝ እንደሚበቃ እናውቃለን ገራሚ ልጅ 5 ሚሊዮን ህዝብ ያለበት ከተማ ውስጥ ነው ያለን ለማንኛውም ጓደኛን ፈልገው good service ከዚህ በኋላ መለመንም ሆነ መስረቅ አልፈልግም ስማ አንተ ፎቶግራፈር ነኝ ትላለህ አይደለ ቆሻሻ ገፊ ነህ ግን እኔ ከዚህ በኋላ የክፍሉም ቆሻሻ ስራ በክቶኛል ክልኩ ገንዘብ ያስፈልገናል ሰለሞን ሰለሞን አብዲ አግኝቻለሁ አሁን ጥሩ ሁኔታ ላይ አይደለም አብዛኛው የኛ ሀገር ህዝብ እኮ ጥሩ ሁኔታ ላይ አይደለም አብዛኛዎቹም የላቸው ሯጭ መሆን ነው ሐላሜ ግን ታዲያ ለዚህ ህልም ይስል ጓደኛስ ቸገር ዝም ማለት አለብኝ? እመለሳለሁ እኮ። ለመታከረስ ግጅላችሁ? አዎ ጎጅ። እመኔ